የኢትዮጵያ አየር መንገድ የምርጥ አየር መንገዶች ስብስብ የሆነው የስታር አሊያንስ 28ኛ አባል ሆነ። ኢትዮጵያ የህብረቱ አባል መሆኗ ለደንበኞች የተቀላጠፈ አገልግሎት መስጠት እንደሚያስችለው የአየር መንገዱ ዋና ስራ አስፈጻሚ ተናግረዋል። ነብዩ ወንደሰን On behalf of the Chief Executive Board, to publicly announce to the world that with immediate effect, Ethiopian Airlines is a member of Star Alliance. የምርጥ አየር መንገዶች ስብስብ የሆነው ስታር አሊያንስ እንደ አውሮፓውያን አቆጣጠር በ1997 ባለማችን ቀዳሚ በሆኑ አምስት አየር መንገዶች አማካኝነት ነው የተመሰረተው። በካናዳው ኤር፣ በሉፍታንዛ፣ በስካንዲኔቪያን አየር መንገድ፣ በታይ ኤርዌይስ እና በዩናይትድ ኤርላይንስ አማካኝነት። የኢትዮጵያ አየር መንገድ የምርጦች ጥምረትን ሲቀላቀል ሶስተኛው የአፍሪካ አየር መንገድ ነው። ደቡብ አፍሪካና ግብጽ አባል ከሆኑ ውለው አድረዋል። የኢትዮጵያ አየር መንገድ የጥምረቱ አባል መሆኑ በርካታ ጥቅሞች እንደሚያስገኝለት የአየር መንገዱ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ተናግረዋል። The membership into Star Alliance is a key pillar for achieving our long-term strategy. ኢትዮጵያ ይህን እጅግ የሚከበርና በዓለም አቀፍ ደረጃ የረጅም ጊዜ ልምድ ያለውን ጥምረት መቀላቀሏ ሌላ ትልቅ የታሪክ ምዕራፍ ነው። ይህ ቀን በድምቀት የምናከብረውና በታሪክ መጽሐፋችን የሚቀር ነው። እየሰራን ያለነው ስራ በፈረንጆች 2025 ያስቀመጥነውን ግብ እንደምናሳካ የሚያሳይ ነው። ከዚህ በፊት በኢትዮጵያ አየር መንገድ የሼባ ማይል ተጠቃሚ ለነበረ ደንበኛ አሁን በሁሉም የጥምረቱ አባላት ጥቅሞቹን ማግኘት እንደሚቻልም አቶ ተወልደ አስረድተዋል። መንገደኞቹ በጣም ተጠቃሚዎች ናቸው። ምክንያቱም አሁን አሜሪካ ያሉ መንገደኞቻችን ከአሜሪካ አዲስ አበባ ዘመድ ጠይቀው በሚመለሱበት ጊዜ አክሮ የሚያደርጉት ማይሌጅ በዩናይትድ ከነ ቤተሰቦቻቸው አሜሪካ ውስጥ መጠቀም ይችላሉ። ኮንቲኔንታል፣ ዩናይትድ፣ ዩኤስኤር ያ ማለት ትልቅ ነገር ነው። በምርጦቹ ጥምረት ላይ የኢትዮጵያ አየር መንገድ መጨመር የጥምረቱ መረብ በአፍሪካ ዋና የንግድና የፖለቲካ ከተሞችን ለማዳረስ ያስችላል። በተለይም በመስራቅ፣ በመካከለኛውና በደቡብ አፍሪካ አሁን በአጠቃላይ 16 የጥምረቱ አየር መንገዶች 750 ጊዜ በቀን ወደ አፍሪካ ይበራሉ። በ48 ሀገራት ከ110 በላይ መዳረሻዎች ይኖራቸዋል። አዲስ አበባ፣ ካይሮ እና ጆሃንስበርግም ያገልግሉቱን ብርት ይሆናሉ። የምርጦቹ ጥምረት ዋና ስራ አስፈጻሚ ጃናል ብርኬት የኢትዮጵያ አየር መንገድ መቀላቀል የጥምረቱን ደንበኞች በአፍሪካ ያሉ ገበያዎችን ለመጠቀም ያስችላቸዋል ነው ያሉት። Ethiopian Airlines will guide us to satisfy air travel requirements. የኢትዮጵያ አየር መንገድ ከስታር አሊያንስ መረብ ክፍሎች አንዱ መሆኑ ደንበኞቻችንን ከአፍሪካ ጋር ለማገናኘት ትልቅ አማራጭ ይሆናል። የምርጦች ጥምረት የሆነው ስታር አሊያንስ በ189 ሀገራት 21410 በረራዎችን በየቀኑ ያደርጋል። 1210 መዳረሻዎችም አሉት። እንግዲህ ይህ ህብረት በየአመቱ ከ652 ሚሊዮን በላይ ደንበኞችንም ያስተናግዳል። አመታዊ ገቢውም ከ160 ቢሊዮን ዶላር በላይ ነው። ይህም የዓለምን ገበያ 20% እንደሚሸፍን ነው መረጃዎች የሚጠቁሙት። Happy birthday!